ጤና ይስጥልኝ እንዴት አላችሁ ህሊና ነኝ ከሂሉቲዩብ ዛሬ ማቀርብላችሁ በመጨረሻዎቹ ሶስት የእርግዝና ወራት መደረግ ስለሚገባቸው ነገሮች ነው ሶስተኛው ሶስት ወር የእርግዝና የመጨረሻ ምዕራፍ ነው ከ37 እስከ 40 ሳምንት ወይም ተጨማሪ ሳምንት ያካተተ ነው በዚህ ጊዜ ነው ለአዲሱ ልጅሽ የምትዘጋጁ ምክንያቱም ታላቁ ቀን ከዚህ ብዙም አይርቅምና በዚህ ወቅት የወገብና የእግር ህመም እየከበደ ይመጣል እነዚህ ህመሞች ሲበረቱ እረፍት እንደሚያስፈልግሽ ተገንዘቢ የልጅሽ እንቅስቃሴ ጠንካራ ከሆነና በመተኛ ሰዓትሽ እንቅስቃሴ ካበዛ እንቅልፍ ማጣትሽ የማይቀር ነው ነገር ግን ከወለድሽ በኋላ ለማጥባት ሌሊት በተደጋጋሚ መነሳትሽ ስለማይቀር ከአሁኑ መለማመድ ጥሩ ነው የደም ዝውውርሽ በጣም ከፍተኛ በመሆኑ የልብ ምትሽ ሊፈጥን ትንፋሽ ሊያጥርሽና ሊያዞርሽ ይችላል የሚያስጨንቅ ነገር ባይኖርም ራስሽን መጠበቅና ረፍት ማድረግ እንዳለብሽ ማመላከቻ ነው ክብደትሽ እየጨመረ በመሆኑ የእግርሽም ውፍረት መጨመሩ አይቀርምና በልክሽ ጫማ መግዛት ይኖርብሻል ቃርና የሆድ ድርቀትም እንደገና ሊጀምርሽ ይችላል በዚህ ጊዜ ማቅለያ መንገዶቹን ተከታይ አደገኛ የሚባሉትን የእርግዝና ምልክቶች በደንብ መከታተል ይኖርብሻል የልጅሽን እንቅስቃሴ አጥኚ እንቅስቃሴው ሲዳከም ቶሎ እንድታቂ ይረዳሻል አብዛኛዎቹ በእርግዝና ሰዓት የሚከሰቱ ውስብስብ ችግሮች እርግዝና በገፋ ቁጥር የመከሰት እድላቸው ሰፊ ስለሆነ ጥንቃቄ ያስፈልጋል ለሁሉም ነገር መፍትሄው የቅድመ ወሊድ ክትትልሽን በተገቢው መንገድ መከታተል ነው በዚህ በሶስተኛው የመጀመሪያ ወር በሚኖርሽ የቅድመ ወሊድ ቀጠሮ አርኤች ኔጌቲቭ ከሆንሽ የልጅሽን ደም የሚያጠቃ ህዋስ ልታመርቺ ስለምትሺ እሱን የሚከላከል መድኃኒት ትወጊያለሽ ይህም ሾተላይ ተብሎ የሚታወቀውን ችግር ይከላከላል ሆድሽ በጣም በመግፋቱ ከዚህ በፊት የምታደርጊያቸውን ነገሮች በሙሉ ማድረግ ይከብድሽ ይሆናል ታዲያ በዚህ ጊዜ በተቻለሽ አቅም እረፍት ሰጂ ይህንን ጊዜ መልሰሽ አታገኘውም ምክንያቱም ልጅሽ ከመጣ በኋላ እረፍት ምን ማለት እንደሆነ ሊጠፋሽ ይችላል የልጅሽ እድገት ሲጨምርና ሆድሽ ወደ ላይ ከፍ ሲል የደረት አጥንትሽ ላይ ጫና ሊያሳድር ይችላል ህመምም ሊኖር ይችላል ከጡትሽ ላይም ቢጫ መልክ ያለው ፈሳሽ ሊወጣ ይችላል ይሄ ሊያስደነግጥሽ አይገባም አንዳንድ ነፍሰ ጡሮች ከመውለዳቸው በፊት ጡታቸው ወተት ማፍሰስ ይጀምራል ይህ ቢጫ ወተት እንገር ይባላል ከስምንት ወር ጀምሮ የውሸት ምጥ የሚባለው ምልክት መታየት ይጀምራል የውሸት ምጥ ወይም በተለምዶ መንገድ ጠራጊው የሚባለው እውነተኛ ምጥ ያልሆነ እና ወደ ወሊድ የማያመራ ነው የእውነተኛና የውሸተኛ ምጥን ልዩነት ማወቂያ ጊዜሽ አሁን ነው በሌላ በኩል ወሊድ መቅረቡን አስመልክቶ ሆርሞኖችሽ መገጣጠሚያሽ እንዲላላ በማድረግ ክብደትሽን የመሸከም አቅም ያሳጡሻል ይህም ወገብሽ ላይ እና እግርሽ ላይ ጫና በማድረግ ህመም ሊያመጣ ይችላል መፍትሄው እረፍት ነው ይህ መውለጃሽ እየቀረበ መሆኑን ስለሚያመላክት የምትወልጅበትን ቦታ ሀኪም ቤት እንዲሆን አበክረን እንመክራለን የሚያስፈልግሽን ገንዘብ የሚያርስሽን ሰውና የሚያግዝሽን ማዘጋጀት ይኖርብሻል ዘጠኝ ወር ሲገባ ሊከብድሽና ድካም ድካም ሊልሽ ስለሚችል በዚህ በስምንተኛ ወርሽ ላይ ለወሊድ የሚያስፈልጉሽን ነገሮች ብታሟይ ላንቺ ጥሩ ነው ሆድሽም ከ ሰባት ሳምንት በኋላ አይጨምርም በምጥ ጊዜም ራስሽን ለማዘጋጀት የተለያዩ ነገሮችን ማድረግ ትችያለሽ ለምሳሌ ማንበብ እንዲሁም የተለያዩ የህመም ማስታገሻ መንገዶችን ልትጠቀሚ ትችያለሽ ስለ ህመም ማስታገሻ መንገዶች ከቤተሰብ ጋር መወያየቱ ይጠቅማል ለማስታገሻነት ምን እንደምትመርጪ ስለሚያውቁ በምጥ ጊዜ ሊረዱሽ ይችላሉ በመጨረሻዎቹ ሶስት የእርግዝና ወራት መደረግ ስለሚገባቸው እና ከዚህ በፊት ቀደም ባሉት የእርግዝና ወራት ላይ ተጠቅሰው ከነበሩት ሊደረጉ የሚገባቸው ነገሮች በተጨማሪ ከዚህ በታች የተገለጹትም መከተል አስፈላጊ ነው ጠንከር ያለና ተከታታይ የህመም ምልክቶች ሲታይ ቶሎ የጤና ባለሙያ ማማከር እና ተገቢውን ህክምና በቂ ረፍት ማድረግ እንዲሁም ስትተኝ ተጨማሪ ትራሶችን ከእግር ስር ወይም ከጀርባ በማድረግ ምቾት ሊጨምር ይችላል በመጨረሻ ወራትም ለረዥም ሰዓት መቆምና ከበድ ያሉ የጉልበት ስራዎችን መስራት እንዲሁም ከባድ እቃዎችን መሸከም የተከለከለ ነው ምጥ በሚጀምርበት ጊዜ ጥቂት አመላካሽ ነገሮች ልታይ ትችያለሽ ለምሳሌ ፈሳሽ ወይም ውሃ መፍሰስ ይህ ማለት የእንሽሩት ውሃ መፍሰሱን እና ምጥሊ ጀምር እንደሆነ ያመላክታል ይህ ከተከሰተ በአፋጣኝ ሆስፒታል መሄድ ይጠበቅብሻል ወዲያውኑም ለዶክተር ወይም ለአዋላጅ ነርስ ማሳወቅ አለብሽ ሌላኛው ምልክት መጨመታተር ነው ይህ ከባድ ህመም የሚመጣና የሚሄድ ስሜት ሆኖ እየተጧጧፈ የሚሄድ ነው የመጨመታ ስሜት ከተሰማሽ በአስቸኳይ ለሆስፒታል መደወል ያስፈልጋል በመንገድ ላይ መሆንሽንም ማሳወቅ ያስፈልጋል የመጨመታተር ጊዜውንም መቁጠር ያስፈልጋል መጨመታ በፍጥነት እየጨመረ ከሄደ ለአምቡላንስ መደወል ያስፈልጋል ሌላኛው ምልክት የደም መፍሰስ ነው የደም መፍሰስ ካጋጠመሽ በአፋጣኝ ወደ ሆስፒታል መሄድ ይኖርብሻል ሌላኛው ምልክት የሆድ ህመም ነው የሆድ ህመም ከገጠመሽ እና ከምጥ ጋር እንደሚያያዝ ከተሰማሽ ወዲያውኑ ወደ ሆስፒታል መደወል ወይም መሄድ ያስፈልጋል ይህም እንደ ህመሙ ጽኑነት ይወሰናል አብራችን ስለነበራችሁ በጣም አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ሰላሙ ነው